ቢልቷ ቶቲት አዝናኝ አስተማሪ ጥያቄ ቻናል። የሀገራችንን አርቲስቶች ምን ያክል እናውቃቸዋለን? እነዚህን 20 አርቲስቶች በ10 ሰከንዶች ውስጥ መመለስ ይችላሉ? አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ አይርሱ። አሁን እንጀምር። ይህች አርቲስት ማን ናት? ወይንሸት በላቸው። ይህ አርቲስት ማን ነው? ዘክድስ ሚካኤል። ይህ አርቲስት ማን ነው? አባባውቁ። ይህች አርቲስት ማን ናት? አሰፋ። ይህች አርቲስት ማን ናት? አልማዝ ኃይሌ። ይህች አርቲስት ማን ናት? ረቂቅ ተሾመ። ይህች አርቲስት ማን ናት? ስናን ሀዲሁ። ይህች አርቲስት ማን ናት? ኤለን በደሉ። ይህ አርቲስት ማን ነው? የሌለባችው። ይህ አርቲስት ማን ነው? ዳዊት አባተ። ይህች አርቲስት ማን ናት? ባይሽ ከበደ ሚቱ። ይህች አርቲስት ማን ናት? ጸጋነሽ ኃይሉ። ይህ አርቲስት ማን ነው? ጌታሁን ሰለሞን። ይህች አርቲስት ማን ናት? ዳን ኤፍሬም። ይህች አርቲስት ማን ናት? ሙሉ ዓለም ታደሰ። ይህ አርቲስት ማን ነው? ወንደሰን ብርሃን ዱክሌ። ይህች አርቲስት ማን ናት? ትስታ ሀገሬ። ይህ አርቲስት ማን ነው? አብርሃም ያለው። ይህች አርቲስት ማን ናት? ይህ አርቲስት ማን ነው? ቴዎድሮስ ለገሰ። ሁሉንም በትክክል መልሰዋል? ስንት እንዳመጡ ኮሜንት ላይ ይጻፉልን። ቀጣይ የሚጫወቱትን ሲመርጡ ላይክ እና ሰብስክራይብ ማድረግዎትን ያረጋግጡ።